ተመለስን ተመልካቾቻችን እየተመለከታችሁ የምትገኙት የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። አሁን በደጋሚ ወደ አትሌቲክሱ መለስ ብለናል። ነገ የሚጀምረውን በሃንጋሪ ቡዳፔስት የሚካሄደውን የዓለም አትሌቲክስ ሻምፒዮና አስመልክቶ ደግሞ ቀደም ብሎ በዚሁ መድረክ ላይ ወርቅ ያመጡ ኢትዮጵያውያን አትሌቶች አስመልክቶ የተዘጋጀ አንድ ፕሮግራም አለ። ባልደረባችን ፈይሰል ዛኪር አዘጋጅቶታል። እሱን ተመልክተን ተመልሰን እንገናኛለን። በጣም ትልቅ ነገር ነው። እድለኝነትም ነው የጸጋም ነው። ባለም አደባባይ እቺ ባንዲራው ከፍ ስትል ከምንም በላይ ኩራት የለም። እኔ ምንም እንዶ አልመኝም። እኔ ሮጬ ብቻ አሸንፌ የኢትዮጵያን ባንዲራ የምለብስበት ቀን ስጠኝ የምለው ነበር። በጣም ኢትዮጵያ ባንዲራ ለመልበስ ያለኝ ጉጉት ልዩ ስለነበረ እግዚአብሔር ከዛ አላስቀረኝም። ከጓደኞቼም ጋር ሆነን ተባብረን ያንን ደቃላማ ይዜ በዓለም አደባባይ ስታውለበልብ ትልቅ ነገር ነው እና ሀገርን የመወከል እድል ያገኘ ሰው በጣም እድለኛ ነው በህይወቱ። የግል ምንም የሚያስጨንቅ ነገር የለም፣ አሸነፍክም አላሸነፍክም። የሀገር ግን ብዙ ህዝብ ስለምጠብቅ እንደዛም ደግሞ እኔም አሸነፍ ብል ጉጉት ስለምኖርክ ከባድ ነው በጣም። የሀገር ውድድር በጣም ነው የምከብደው። እንደዛም ሆኖ ደግሞ እግዚአብሔር ሲፈቅድ እና ስታሸንፍ በጣም ነው ደስ የምለው። ዓለም ዋንጫ እኔ መጀመሪያ የተሳተፍኩት ጉተንበርግ ነበር። የተሳተፍኩት በፈረንጅ 95 መስለኛል። አሸንፋለሁ ብዬ ሄጄ ነበር። ዝግጅት አድርጌ ነበር። ሳላቀው በጣም ኃይሌን ጨረስኩ። ሄሞግሎቢኔ የሚገርም ነገር 11 ነበር። ዲመንተሴድ እና ሬሳይን የጨረሰ ማለት እችላለሁ። እና ምናልባትም ሙቀትም ስለነበረ ስለተጠባበቅን እንጂ እነ ጌጤ እነ ብሬ ማሸነፍ ይችሉ ነበረ። ለማንኛውም ከአንድ እስከ ሶስት ነው የወጣ ነው። በጣም ደስ የሚል ውጤት ነበር። We're underway with the men's marathon, the first medals of the 2001 World Track and Field Championships to be decided. ዓለም ዋንጫን ሁለት ጊዜ ተሳትፌ ያለው፣ አንድ ጊዜ አሸንፌ ያለው፣ አንድ ጊዜ 11ኛ ወጥቻለሁ። ገና ጁኒየር ሆኜ ወደ ማራቶን በገባሁበት ሰዓት ማለት ነውና ትልቁ ነገር እንግዲህ የዓለም ሻምፒዮና በተለይ በኔ ፊልድ ማለት ነው በኔ ፊልድ ኦሎምፒክንና ዓለም ዋንጫን አንድ አመት ባልሞላ ጊዜ ውስጥ ኦሎምፒክን አሸንፌ በ11ኛው ወር ዓለም ዋንጫን አሸንፌ ያለው ይሄ በተለየ መልኩ እንግዲህ የመጀመሪያ ያደርገኛል ማለት ነው። በማራቶን ሌሎች ብዙ ናቸው። በዚህ ልክ የኔ ውጤቶች ጥቂቶች ነው የሮጡት፣ ጥቂቶቹ ግን ውጤታማ ነበሩ ብዬ አስባለሁ። Jezahina Barra with the lead coming down the final moments of the men's marathon. Biwak giving it everything he has. The closest finish in the history of the World Championships. Jezahina Barra wins the gold medal. እንግዲህ 2003 ለኔ ልዩ ጊዜ ነው። አጨራረሴ ራሴ ማሁን እሱን ቪዲዮ መልሼ ሲያው እና ለመላ ኢትዮጵያ ሃይ ስፖርት ደግሞ በእንቅላታቸው የተቀረጸ ራሱ እስካሁን ድረስ የማይረሳ ነገር በፓሪስ ውድድር ላይ ነውና ለኔ ራሱ ልዩ ስሜት ነው የሚሰማኝ እሱ ውድድር ማለት ነው። እንደገና በዓለም ሻምፒዮን 30:04 የገባሁት ዓለም ሻምፒዮን እስካሁን ድረስ በኔ ነው ሪኮርዱ ያለውና በጣም ልዩ ለኔ ስሜት ነው። እስካሁን ድረስ እንግዲህ ወይ ዘንድሮ የኛ ልጆች ሰብሩ ያስደስተው ይሆናል። በጣም ልዩ ጊዜ ነው ለኔ 2003። She's going to get the gold medal soon. Is with a sprint Lona Kiplagat is left far behind. These are the medal contenders now. It's just a matter of whether the party will be spoiled for Ethiopia. But Ethiopia get the gold medal. Wakness Chidane is coming into the second position just towards the line. Will she get the silver? Yes, she does. And Sun Yingjie of China takes the bronze medal. ያው ድድር በጣም የሚገርም ውድድር ነው። ሁሌም ማረሳው ደጋግሜ የማየው የሚገርም ውድድር ነው። ውድድር ጥሩ ስራ ነበር የሰራው። ጥሩ ትሬኒንግ ነበር የሰራሁት። ምንም የገጠመኝ ችግር አልነበረም እና በሙሉ ኮንፊደንስ ነው ወደ ውድድር የገባሁት። እና ውድድር ስትገባ ደግሞ ከችሎታ ስነልቦናም ወሳኝ ነው። ማትጨነቅ ከሆነ አስበ ያንን ነገር አረጋለሁ ብለ ከገባ ጥሩ ስራ ከሰራ ከማረግ ምንም የሚያግትህ ነገር የለም። የ2015 ውጤት በጣም ደስ ነበረ። በጣም ቆንጆ ውጤት ነበረ።
ከዚህ በፊትም በአፍሪካ ባፍ ማራቶን ሮጬ አንደኛ ወጥቼ ነበረ። ከዛ በኋላ ለንደን ላይ ማራቶን ሮጬ ነበረ ግን አልተሳካልኝም። ግን ዓለም 2015 ላይ ስላሸነፍኩ በጣም ደስ ብሎኛል። ለሀገሬም ጥሩ ውጤት ስላመጣም በጣም በደስታ ነበር። በጣም ነው ደስ ያለኝ። ያ ጊዜ አመቱን በሙሉ እኔ ጠነኛ ነበርኩኝ ሻምፒዮን ለመሆን። ከዛ በፊት ሁለት ጊዜ ወክዬ አልተሳካልኝም። ከዛ ይሄኛው ዓለም ሻምፒዮና ለኔ ስኬቴ የመጀመሪያ ሊሆን ይችላል ብዬ በጣም ጠንክሬ ስራዬን እየሰራሁ ነበር። ጤነኛ ነበርኩኝ። አመቱን በሙሉ ዳይመንድ ሊጎች ላይ የግል ውድድሮች ላይ ስወዳደር ጤነኛ ነበርኩኝ እና ያኔ እንደለመደው ሞፋራ ያጨፍርብናል ብለን ነበረኛን እዚህም የሄድ ነው። ስንሄድ እዚህ ያኔ ሻለቃ አይደ ገብረ ስላሴ ፕሬዚዳንት ያኔ እነሱ ነበሩ እዚህ ልምድ እያካፈሉን፣ ቅዳሜ ቅዳሜ ትራክ እየመጡ እያካፈሉን ነበረ እና እኔ አይረሳኝም። 10,000 ሲሮጥ ሲያሸንፍ እኛ እዚሁ ነበረን፣ የመጨረሻ ቲም ነበረ የምንሄደው። ሰውየው አሁንም አይቻለም፣ ደህና ናችሁ? ጤነታችሁ ሁሉ ናችሁ? ደህና ስለሆነ ጤነኛ ናችሁ? በቃ እናንተ እዚህ የሰራችሁትን ትሬኒንጋችሁን እዛ ላይ ለህዝብ ማሳየት ብቻ ነው። ሰውየው አሁንም አይቻልም ማለት አሉንና ሄደን፣ ከዛ በኋላ ስንሄድ እኛ በቃ ተወዳደርን። ከአንድ ለሶስትም ስላየሁት በቃ እኔ ምንም አልመሰለኝም። አመቱም ጥሩነት ነበርኩ። በዛን ጊዜ የኔ የአመቱ ሰዓትም የኔ የነበረ ፈጣን ሰዓት ሁለት እግር አለው ሁለት እግር አለኝ ብዬ ነው እኔ የገባሁት። እና ያኔ እኛም 50-50 ነበረ። ምክንያቱም ማንኛውም አትሌት ሲገባ 50-50 ሆኖ ነው የሚገባው። ሙሉ ኮንፊደንስ ይዞ የሚገባ ሰው የለም፣ አይታወቅም። ውድድሩ ላይ ከገባህ በኋላ ውድድር በሰከንዶች የሚፈጠር ነገር ስለማይታወቅ 50-50 ይዘህ ነው የምትገባው። እና እኔ 50% ይዤ ገብቼ ከጓደኞቼም ጋር ሆነን ተባብረን ያንን ድል አድርገን ለረዥም ጊዜ ያጣነውን ወርቅ ቶፕ ስሪ ራሱ መሆን ራሱ ያኔ ከረዥም ጊዜ በኋላ ወደ ሀገራችን መልሰን ተቀብለናል። ኤድመንተን ላይ እንደምታውቀው ኦሎምፒክና ዓለም ዋንጫ ላይ እኔና ጌጤ እንፎካከራለን። አንድና ሁለት ነው የምንወጣ ብዙ ጊዜ። አንዱ ሁለተኛ ከወጣ አንዱ አንደኛ ከወጣ አንዱ አንደኛ ከወጣ አንዱ ደግሞ እንደዚሁ። ብሬ ከኔ ኋላ ያለች አልመሰለኝም ነበር እና ፊኒሽንግ ላይ ስለምንያያዝ ጌጤ መሳኝ ነበርና በኋላ ወደ 200 ስንደርስ ዛሬ ጌጤ በረታችን ብዬ እንትን ስል የብሬን ረጅም እጅ አየሁ። ወይ ዛሬ ብሬ ገደለች አልኩኝ። ለካ ጌጤ ወደ ኋላ ቀርታለች እና ያን ሞመንት ረሳውም። አንድ ነው ሁለት ነው የወጣነው። ልክ እንደ 100 ሜትር በእንትን ነው የተለየ ነው፣ በፎቶ ፊኒሽንግ ነው የተለየው። እና እሱ ትውስት አለኝ። እንግዲህ መቼስ ወደ ውድድር ሁሉም ሲገባ አሸንፋለሁ ብሎ ነው የሚገባ። እግዚአብሔር ፈቅዶ ግን ከዛ በፊት ከ11 ወር በፊት ኦሎምፒክን አሸንፌ ስለነበረ ዓለም ሲጠብቀኝ እንደነበረ ይታወቃል። ኢትዮጵያም እኔ ስጠብቅ ነበረ። አብሶ በመጨረሻ አካባቢ ላይ ኤድመንተን ከሰዓት ነበረ፣ በጣም ሙቀት ነበረ ቦታው። ከሰዓት ነበረ የተለቀቅ ነው። እኛ ጋር ደግሞ ክረምት ነው። ያው ሁሌም ዓለም ዋንጫ ኦሎምፒክ እኛ ጋር ክረምት ነው። እዛ ስንሄድ ግን በጣም ሙቀት ነው የሚሆነው እና በጣም ሙቀት ከመሆኑ የተነሳ ተለይተን አምስት ሆነን ተለይተን በምንሄድበት ሰዓት ስጠበቅ እኔና ተስፋዬ ቶላ ነበር ቲም ውስጥ ወደፊት የወጣ ነው። ኦልሞስት ከ30-35 ኪሎ ሜትር በኋላ ማለት ነው። ስለዚህ ያው እውነትም ዓለምም ኢትዮጵያም እንደጠበቀችኝ ወርቅ ሜዳሊያ አገሬ እንትን ብያለሁ። ትልቁ ነገር የማስታውሰው አንድ ኬንያዊ ምናልባት የኔን ሁለት የሚያክል በጣም ረጅም ኬንያዊ ነበርና በወል ስሙን በደንብ ባላስታውሰው፣ ልክ ትራክ ላይ ስንገባ 300 ሜትር ባይዘ 300 ሜትር ልክ ትራክ ላይ ገብተን 39 ሰከንድ ነው 300ን ፊኒሽንግ ሄድ ነው። በጣም ፈጣን ነበረ፣ ያው ለመሽቀዳደም ስለነበረ ማለት ነው። እና የነበረው ነገር በጣም ትንቅንቅ የተሞላበት ነበረ። ነገር ግን 150 ሜትር ሲቀረኝ እንደዚህ ከርቭ ላይ ታጥፌ ስመጣና 100 ሜትሯን ስንይዝ ማታ ስለነበረ ጥላ ነበረ። ልጁ በጣም ረጅም ነው እና ልክ እኔ ፊኒሽንግ እየሄድኩ እያለሁ እሱ እየተከተለኝ ልቅርብ ስለነበረ የእሱ ጥላ ከፊት ለፊቴ ላይ ሲመጣ ከጎን የመጣ መስሎኝ እንደ አዲስ የተነሳሁበትን ነገር በጣም ማር ልረሳው ጊዜ ነበረ ብዬ አስባለሁ። Be watching, giving it everything he has. The closest finish in the history of the World Championship. Geza Haina-Bera wins the gold medal. ሁለት ሺህ 19 እኔ ያኔ ተጋባዥ ነበርኩኝ እንጂ በአመት ለምሳሌ አሁን ዘንድሮ እኔ ሚኒም አላመጣሁም።
ሚኒማ የመጣ ሌላ ሰው አለ። እኔ ተጋባዥ ነበርኩኝ፣ አራተኛ ሰው ነበርኩኝ። እና ሲሄድ ለዶክተር አያሌው ሳምንት አካባቢ ሲቀረን ህመሙ በጣም እያመመኝ ነው አላሰራ ሲለኝ ልቅር ምናምን ስላቸው ጥሩ አይደለም፣ አንተ ተጋባዥ ስለሆንክ ችግር የለውም፣ አንተ እኮ ለእኛ ጊፍት ነህ፣ በሚኒማ የምትሄድ ነገር ስለሆነ ለእኛ ጊፍት ስለሆን ተጨማሪ ሰው ስለሆንክ ሄደህ እየው ችግር የለውም አሉኝ። ያው እኔ ካምፓኒም ትንሽ ያው እንትን ቢል ብዬ አስር ውስጥ እንኳን ከወጣው ብዬ መሄድ ራሱ ትልቅ ነገር ነው ብዬ፣ ምክንያቱም አሁን አራት ሆነ ስትሄድ ለሌላኛው ሀገር ላይ ስጋት ይሆናል። አሁን ለምሳሌ ዓለም ሻምፒዮና አምና ያሸነፈ ሰው አራት ሰው ሆኖ ነው የሚሰለፈው ለሌላ ጊዜ ማለት ነው። ያ ሲሆን በተቃራኒ አገሮች ላይ በተቃራኒ እንትን ላይ የሆነ ተጽዕኖ ይፈጥራል። አንድ ሰው ሲሰለፍና አራት ሰው ሲሰለፍ ሶስት ሰው ሲሰለፍ ሊተባበሩብናል እንዲህ ያደርጉናል በሚል እንትን ስጋት ይኖራቸዋል። እኛ ወደ አራተኛ ሆነ ወደ አራተኛ ሰው ሆኜ ነበረ የሄድኩት። ትሬኒንግ የዛኔ በቃ አልሰራውም ማለት ትችላለህ። እኔ አሁን ከአንድ ሺህ በታች ስፒድ አጨራረስ ላይ ስፒድ ወርክ ላይ የሚሰራው ነገር አልሰራውም ነበር። እና ግን እዛም ሄጄ ተመካከርን። ሰለሞን አለ፣ ጥላውን አለ፣ ከኔ እንትን ፊልድ እዛ ነበረን። ፋይናል የደረስ ነው ተመካከርን። ስንመካከር በቃ ውድድሩ መፍጠን አለበት፣ ካልፈጠነ ደግሞ ሜዳልታ ነሆነ። ምክንያቱም በአሁኑ ጊዜ ያምና ዓለም ሻምፒዮና ያሸነፈው ኖርዌይ ጃኮብ ኢንግብርግትሰን ከሺያ ሚሶቶ ስለመጣ ኪክ ያደርጋል በመጨረሻ ውድድሩ ከተያዘ። ይህን መጀመሪያ ነው መቆረጥ፣ መጀመሪያ ደንዝዘ ካልሄድክ አስቸጋሪ ነበረን። ተነጋግረን ገባን። እኔም በቃ አለው ገባን። ሰለሞን ሁለት ዙር ሄድልና አለኝ። እኔ ስለው አሁ አለኝ። ተዘጋጅተን ልንነሳ ተሰል እሺ አልኩኝ። ሁለት ዙር ሄድኩኝ። ከዛ በኋላ ከኋላ ሆንኩኝ። ተካሄደ ተካሄደ። እኔ አስር ውስጥ ለመሆን ነው ትግሌ በቃ ብሆን እያልኩ ከዛ ሁለት ዙር ሶስት ዙር አካባቢ ሲቀር ስምንተኛ አካባቢ ነኝ ያለሁት። ስምንት ውስጥ ነኝ እያልኩ እየሄድኩኝ ሄደ። ከዛ በኋላ ወደ መጨረሻ ስንመጣ እኔ አለው። ከዛ እንደ ሰለሞንም አሉ። ያው አራት መቶ ከመጣው ደግሞ የታወቀ ነው። እኔ አራት መቶ መጣው ተንደርድሬ ሁለት መቶም ስመጣ ደግሞ ይችንማ ሊሞክር ብዬ ስሞክር እንደገና ሁለተኛ ወርቅ ሜዳሊያ ያገኘውና የማረሳው ነው። ምክንያቱም ኢትዮጵያም ያልጠበቀችው እኔም በአመት በሙሉ ውድድር ሳላደርግ እንትን ብዬ የሮጥኩ ውድድር በቃ እኔ ራሱ ለእኔ ህልም ነው የሚመስለኝ። እሱ በሰዓቱ ራሱ ዓለም ሻምፒዮና የሆነ ጋዜጠኛ መጥቶ እንግሊዛዊ በአመቱ በሙሉ ውድድር አልተወዳደርክም ደህና አልነበርክም እንዴት ነው ያሸነፍከው ስለኝ እኔ እንጃ አልኩት። እኔ ራሱ ገና ግራ ገብቶኝ ማለት ነው። እና ኳታርም እንደዚሁ እኔ በጣም ደስታ ያፈጥሮብኛል። አስተላልፉ ለአትሌቶቻችን የኢትዮጵያ አምላክ በድል ይመልስልን፣ እግዚአብሔር እርዳን፣ እግዚአብሔር ይከተልን፣ ፈጣሪያችን ይከተልን፣ በሰላም ይመልስና አሁን እንደሸኘ ነው በድል እንድንቀበላቸው እግዚአብሔር እርዳን ነው ምሎ። መልካም ጊዜ ይሁንልን ለኢትዮጵያ ለሀገራችን ሰላም ፍቅር ይስጠን እግዚአብሔር።